በራስ ሆቴል በተዘጋጀው የፖይቲክ ጃዝ ፕሮግራም ላይ ተጋባዥ ተናጋሪ የነበረው ዲያቆን ዳንኤል ክብረት ነበር። ይህንን በተሰጠው ርዕስ ላይ ያቀረበውን ንግግር ወይንም ዲስኩር በመቀጠል እንድትሰሙት ላድርግ ነው። የሰጠነው ርዕስ ኢትዮጵያውያን በሌሎች ዓለም ሰዎች አይን ምን እንመስላለን የሚለውን ነው። ስለዚህ በዚህ ሁኔታ ይከተላል። መከመጫ ከፈለገ አለ፣ ስታንድ የለም በጅት ይዛል። እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ አባው ለሐሜት ይመስለኛል የጋበዘኝና ከባድ ነው። ኢትዮጵያውያን ደግሞ ደግ ሲነገር ብዙም አይሉም፣ ግን ክፉ ሲነገር ትንሽ ቆጣሉና ምናልባት እንግዲህ መጨረሻ ላይ ይወጣ ይሆናል ይህን ከተናገርኩ በኋላ ሰው ወጥቶ ሲያልቅ። ኢትዮጵያ የምትባለው ሀገር እዚህ ስንኖርባትና ትንሽ ወጣ ብለን ስናያት በጣም የተለያየ መልክ ነው ያላት። በተለይ በጥንቱ ጊዜና አሁን ባለው ጊዜ፣ ምክንያቱም በጥንቱ ጊዜ ይሄ ስም ብዙዎችን እየሰበሰበ ወደዚህ ሀገር ያመጣ ስም ነው። ወደ ኋላ ሄዳችሁ ስታዩ እዚች ሀገር መጥቶ አበሻ ሁኖ ያልቀረ ምንም ነገር የለም። ግሪኮች በአንድ ወቅት መጥተው አበሻ ሁነው ቀርተዋል። አርመኖች መጥተው አበሻ ሁነው ቀርተዋል። አሁን እኛ ብዙዎቻችን እንኮራበት ደቡብ ወሎ የሚገኘው ሀይቅ የሚባለው ገዳም አርመኖች በታሪካቸው ውስጥ አስገብተው ሀይቅ ማለት በአርመንኛ ቋንቋ ገዳም ማለት ነው እና በአስረኛው መቶ ክፍለ ዘመን እኛን ፋርሶች ሲወሩን የተረፍነው እዚያ ሂደን ነው እንጂ መቼም በእናንተ ሀገር ሀይቅ ብሎ ሀይቅ ሊኖር አይችልም። ምክንያቱም ቦታውም ሀይቅ ነው፣ ውሃ ነው፣ ስሙም ሀይቅ ነው እና እንደዚ አይነት ስም አይኖራችሁም። ሀይቅ ማለት በአርመንኛ ገዳም ስለሆነ እኛ ሂደን የተረፍንበት ነው ብለው ይናገራሉ። ግሪኮች ይህንን ይናገራሉ። የመኖች እዚች ሀገር መጥተው አበሻ ሁነው ቀርተዋል። ታላቁ የደብረ ሊባኖስ አበምኔትና አረብኛ ሲያስተምር የነበረው ታላቁ ሰው የዚያ የ15ኛው መቶ ክፍለ ዘመን ሰው ማለት የመናዊ ነው። እዚህ መጥቶ አበሻ ሁኖ የቀረ ነው። ብዙዎቹ እዚህ መጥተው ቀርተዋል እና ከያገሩ ሰው ሲጠራ የኖረ አገር ነው። የዘጠኙ ቅዱሳንን ታሪክ ታውቃላችሁ። ከያለሙ መጥተው ኢትዮጵያዊ ሆነው ቀርተዋል። አሁን ብዙ ሰው አቡነ አረጋዊ ሮማዊ ናቸው ቢሉት ድንጋይ አንስቶ ይወግራል። ምክንያቱም እዚህ ተወልደው እዚህ ያደጉ ነው የሚመስሉት እና ይቺ ሀገር አይደለም ሰውን እህሉን ምኑን እየጠራች የኖረች ሀገር ናት። ዛሬ አሁን አበሾች በጣም የምንታወቅበትና እሱን ካልበላሁማ ምኑን አበሻ ሆንኩት፣ ይህማ ገሌ አልጫ ነው ብለን የምንሳደብበት በርበሬ እንኳ ኢትዮጵያዊ አይደለም። ከሜክሲኮ መጥቶ በፖርቹጋሎች እዚሁ ቀርቶ ፒርፒሬ የሚለውን ስሙን በርበሬ ብሎ አበሻ የሆነ ነው እና ብዙ ነገር ነው። ወደዚህ ሀገር መጥቶ አበሻ ሁኖ ያልቀረ ነገር የለም። ብዙ ነገራችን ብናየው መጥቶ ሰው ተቀላቅሎ እዚሁ ለምዶ ደስ ብሎት እዚሁ ነው የሚቀረው። ነቢዩ መሐመድ በመካ በተነሱ ጊዜ ቁራይሾች ሲያስቸግሯቸው ወደ ኢትዮጵያ የላኳቸው ሰዎች ሁሉም አልተመለሱ። አገሩን ለምደው ደስ ብሏቸው የእኛን ቋንቋ ምግባችን ለምደው አይ ከዚህ በኋላማ አንመለስም ብለው እዚሁ ኢትዮጵያዊ ሆነው ቀርተዋል። ሌሎች በጣም ብዙዎችን መጥቀስ እንችላለን። በ15ኛው ክፍለ ዘመን መጥተው የነበሩት ፖርቹጋሎች እንዳለ አልተመለሱም። የሞተው ሞቶ ጎንደር ብትሄዱ ወደ ቋራ አካባቢ ዘራቸውን ከፖርቹጋል የሚጠቅሱ ብዙ ገበሬዎች ታገኛለች። ፖርቹጋልኛ የማይችሉ ፖርቹጋል መፈጠሯን የማያውቁ ግን ዘራቸውን ወደዛ የሚጠቅሱ እና እዚህ መጥቶ ያልቀረ የለም። ምን እንደሆነ ቁጭ ብሎ ማየት ያስፈልጋል። እቺ ሀገር ምንድን ነው ሰው ሁሉ እንደዛ እየጠራች እዚህ ሀገር መጥቶ እዚሁ ደግሞ ተመልሶ አይሄድም። እዚሁ መጥቶ እዚሁ ነው የሚቀረው። ብዙ ሰው አሁን ከኛ የሚሄደው ሰው እንኳ አሜሪካ ሄዶ እንጃ በ20 ዓመቱም አይመለስም። ግን ብዙ ሰው እዚህ መጥቶ እዚሁ ነው የቀረው። መጽሐፍቶቹም እዚህ መጥተው እዚህ ነው የቀሩት። በዓለም ላይ የጠፋው መጽሐፈ ሄኖክ እዚሁ መጥቶ ዘዋይ ገብቶ ዘዋይ ነው የቀረው። ሄኖክ ብቻ አይደለም፣ ኩፋሌ እዚህ መጥቶ እዚህ ነው የቀረው። በጣም ብዙዎቹ መጽሐፍት ግብጽ በአረቦች በተያዘች ጊዜ በ6ኛው መቶ ክፍለ ዘመን በወቅቱ የነበረው አባ አብርሃም የሚባል የግብጽ ፓትርያርክ እንዴት እስክንድሪያና ካይሮ እንደጠፉ የጻፈው መጽሐፍ አለ። እሷም በአረብኛ ጠፍቷል፣ በግሪከኛ ጠፍቷል፣ በላቲንኛ ጠፍቷል። ግዕዝ ብቻ ነው ያለው። እንግዲህ ያን ጊዜ መጥቶ አበሻ ሆኖ እዚሁ ቀርቶ ነው ማለት ነው። ሌሎች በጣም ብዙዎች አሁን የእስክንድር መጽሐፍ እስክንድር ዓለም እንዴት እንደተቆጣጠረ የሚናገረው መጽሐፍ እዚሁ መጥቶ ትረካውን ብታዩት የእኛ ሀገር ትረካ ነው የሚመስለው።
ወደ ኢትዮጵያ መጥቶ አበሻዊ ሆኖ እዚሁ ቀርቷል። እነ መጽሐፈ በርላም የህንድ መጽሐፍት እዚሁ መጥተው ኢትዮጵያዊ ሆኖ አሁን ሊቃውንቱ ይሄ እኮ የህንድ ነው ብትሏቸው አረ በጭራሽ እማ እዚህ ተወልዶ እዚህ ያደገ የኛው ሀገር ሰው ነው እንዲሏቸው ቀርቷል። ያ ግን ዛሬ ተገልብጧል። እኔ ብዙ ሀገር ሲሄድ አሁን ከዚያ ወደዚህ የሚመጣ ሰው አይደለም የማየው። ከዚህ ብዙ ሰው ይሄዳል። የሚሄደው በአራት አይነት መንገድ ነው። ተሽጦ ይሄዳል። ወደ አረቡ ዓለም ስትሄዱ በገንዘብ ነው ሰው የሚሄደው። ራሱን ቀይሮ ምርቱን ቀይሮ የሚሄድ ህዝብ አለ። መድፈኛ ግሩፕ ደግሞ አለ። መድፈኛ ቡድን ማለት በሱዳን አድርጎ በሊቢያ እናንተ አሁን አርሴናል ልል መስሏችሁ ነው መድፈኛ ስ እሱ አይደለም። አርሴናሎች አሁን ነው መድፈኛ የሆኑት፣ እኛ ነን የምንቀድማቸው በመድፈኝነት። እና በሱዳን አድርጎ በሊቢያ በኩል አቋርጦ በማልታ በኩል ጣሊያን ገብቶ ከጣሊያን ደግሞ በነ ኦስትሪያ በነ ስዊዘርላንድ በኩል ፈረንሳይ አድርጎ ጀርመን ገብቶ እንግሊዝ አውሮፕላን ሳያይ እንግሊዝ የደረሰ ብዙ ህዝብ አለ። እውነቴን ነው የምላቸው። ሌላውና ትንሽ ረዘም ያለ ዘመን ወደኋላ ስንሄድ ደግሞ በ67 እስከ 70ዎቹ መጨረሻ የሄደው አለ። በዚህ በኢሃፓ ኢዲዩ መኢሶን ኢጫት ምናምን ምናምን በተባለበት ጊዜ ይውደም ይቅደም ይሙት ምናምን ተብሎ የሚቀድመውም ቀድሞ የሚሞተውም ሙቶ የተረፈው ማለት ነው ተረፎ በኬንያ በሱዳን በጅቡቲ አርጎ ወጥቶ ይገባል። የነዚህኞቹ ከሁሉም የተለየ ነው። ምክንያቱም ብዙዎቹ የዛሬ 20 አመት የዛሬ 40 አመት የዛሬ 30 አመት የሄዱ ሰዎች ናቸውና ጠቅላይ ግዛት ሲባል ነው አሁን አንዳንዶቹ የሄዱትና አሁን እኛ ከዛ በኋላ አስተዳደር አስተዳደር ዞን ክልል ምን መጥቷል እሱን ሁሉ አያውቁትም እነሱ። በጌምድር ጠቅላይ ግዛት ሲባል ነው የሄዱት። ከዛ በኋላ ደቡብ ጎንደር ተብሎ ምን ስንት ነገር መጥቷል። አማራ ክልል ኦሮሚያ ክልል የሚባለውን ሰምተውት አያውቁ ይህን ያኔ ነው የሄዱት። ከዚያ በኋላ የመጡትን ነገሮች ከብዙዎቻችን ጋር አይግባቡም። እነሱ ሄዱ፣ ወጡ፣ አሜሪካ ገቡ፣ ወይም ደግሞ ሌሎቹም እንደዚሁ ወጥተው እስራኤል የገቡም አሉ። አሁን እስራኤል ሀገር ስትሄዱ ያያቸው አይታችኋል። ደንበኛዋ የኔ ቢጤ ጎንደሬ አንቀልበዋን አዝላ ልጇን መሀል ኢየሩሳሌም ወይም መሀል ቴላቪቭ ስትሄድ ታገኟት ትችላላችሁ። ጠላ ቤት አለ አሁን ቴላቪቭ ቆርቆሮ ተሰቅሎ በደንብ ጠላ የሚሸጥበት ቦታ። ምክንያቱም ያ ባህላቸው ነው፣ ይዘውት ሄዱት ነው። በመሀል ያለው ይሄ ሽግግር አያውቁትም። ከአዲስ አበባ በቀጥታ እዛ ነው የደረሱት እና በመሀል ያለፉትን ጉዳዮች አያውቋቸው። እንግዲህ የውጮቹ ሰዎች እኛን የሚያውቁን በእነዚህ አይን ነው። ይሄ እኛ አሁን እዚህ ሀገር ምንፎክረው ስለ አድዋ እንናገራለን። ልክ ነው፣ አድዋ የአፍሪካ ኩራት ነው። ስለ አባይ ወንዝ እንናገራለን። እኛ ስናድግ እንደምታውቁት ኢትዮጵያ ከዓለም አንደኛ ከአፍሪካ ሁለተኛ ናት እየተባልን ነው የኖር ነው። ብዙ ነገር ሰፈራችን ያለው ደን በዓለም አንደኛ ነው፣ ሰፈራችን ያለው ተራራ በዓለም አንደኛ፣ ሁሉ ነገር በዓለም አንደኛ ነው። እና እኛ በዛ የምንታወቅ ነው የሚመስለን። እንደዛ ግን አይደለም። ሴትዮዋ ከብት ያለው ያግባሽ ወይስ አፍ ያለው ያግባሽ ብለው ቢጠይቋት አይ አፍ ያለው ያግባኝ አለች አሉ። ለምን? አፍ ያለው ከብት ያለውን ያመጣዋል አለች። በዓለም ላይ የታወቀ ነገር ማለት የተጮህለት ነገር ነው። እኛ ስለ ራሳችን አልጮህንም። እንደውም ብዙ የሚጮኸው እስቲ ኢንተርኔት ውስጥ ግቡ፣ የሚዲያዎች የሚናገሩት ስለ እኛ ከተወሰኑ ዓመታት ከዛሬ 60 እና 50 ዓመታት ወዲህ ክፉ ክፉውን ብቻ ነው። ያን ክፉ ክፉውን ደግሞ እኛም አግዘናቸዋል፣ እረርተናቸዋል። ስንሰዳደብ እኔ የስድብ ፓልቶክ ሰምቼ አውቃለሁ። እንደውም አንድ ልጅ በቃ ስማው ለጉድ አንተ አልሰማሁም ከሰው ነው የሰማው ከምትል በዚህ በዚህ ገብተህ ስማው ብሎኝ ፕሮግራም መሪው ልክ አሁን አበባው እኔን ወደዚህኛው እንደጋበዘኝ ነገ ተዘጋጅታችሁ የምትመጡት የምንሰዳደበው ስለ እናት ነው ተዘጋጅታችሁ ነው ሲል በጆሮ የሰምቸዋል። መሰዳደብ እንደ አንድ ጉዳይ ሆኖ ማለት ነው። ማሳፈሩ ቀርቶ ስድብ ወደ ኢንተርኔት ወደ ፓልቶክ ወደ እንትን ገብቶ ደረጃ ተሰጥቶ ይሄ ሌሎች ይሰማሉ። አሁን ብዙዎች በአማርኛ ስለምንናገር ሌሎች የሚሰሙ አይመስልንም። ግን ዓለም የሚጮኸው እኮ በጋዜጠኞቹ አፍ ነው። ዓለም የሚጮኸው በፊልም ተዋናዮቹ አፍ ነው። ዓለም የሚጮኸው አፍ ባላቸው ሰዎች ነው። እነዚህ ሰዎች ስለ ኢትዮጵያ መናገር ሲፈልጉ ሰርች እንደው ጉግል ውስጥ ገብታችሁ ኢትዮጵያ ብላችሁ ሰርች አድርጎ የሚያወጣላችሁን ታወጣላችሁ። ደግ ደጉን ጉዳይ አይደለም የሚያወጣው። ለምን እኛ ደግ ደጉም ነገር ብዙ አልተናገርንም፣ ብዙ አልጻፍንም። በየቦታው እኔ አውሮፓ ስሄድ እንደዚህ ሙዚየሞች ምናምን ውስጥ ስንገባ ከየት ነው የመጣኸው መቼም ብሎ መጠየቅ ልማድ ነው። ፈረንጅ ይህን ይጠይቃል፣ ወራሪ ፍሮም
ያለ ነው። እና ኢትዮጵያ ላልሁን ደረቴን ፈትጄ አድዋው የማይጨው የምኑ እየታየኝ ማለት ነው። ደም ባሊዝም ጦር ጎራዲ እንዳያስቋር ገራሲም ከኢትዮጵያ እና ሰውየው ያ ቦቅ ብሎ እንግዲህ እነሱን ፈገግታ ታውቃላችሁ ከውጭ ያለ በስልጣና የመጣ ፈገግታ አላችሁና እሱን ፈገግ ብሎ የጠየቀኝ ሰውዬ ቀዝቀዝ ሲል አየዋለሁ። ኢትዮጵያ ስለው የት ጋ ነው ኢትዮጵያ የት አካባቢ ነው ያለው? አሁን ከባዱ ጥያቄ ከዚህ በኋላ ይመጣል። አፍሪካ ኢስት አፍሪካ እንደዚህ አይነት ቦታ እንደዚህ አይነት ኦኬ ኦኬ አልገባውም ግን ያው መቼም እንግዳው ነኝና ማድነቅ ስላለበት ከዛ በኋላ እንዲገባው ከፈለኩ ሁለት ነገር ማንሳት አለብኝ። ኃይለ ገብረስላሴን ታውቀዋለህ? ካልኩ ኦ ይላል። ያን ጊዜ ያውቀዋል እሱን ሲሮጥ ያውቀዋል። ወይም ትንሽ ቆየት ያለ ከ50 አመት በፊት እድሜ ያለው ሰው ካለ ደግሞ አጼ ኃይለ ስላሴን ታውቃለህ ስለው ኦ ይላል። ሁለቱን ካልጠራችሁ አድዋ ብትሉ ማይጨው ብትሉ አባይ ብትሉ ጣና ብትሉ እኛ ባለም አንደኛ የማራቶን እንደዚህ አድርገን ስንት ጊዜ እንደዚህ ያስገባል ጤፍ የሚባለው እኛ ጋር ብቻ የሚበቅል ዋሊያ ተራራችን ላይ የሚኖር እንደዚህ ብትሉት ይሁን አይገባው። ለምን ነው ማይገባው? ስላልተናገርን ነው። ስላልተናገር እኔ ገጽታ ያገር ገጽታ የሚገነባው ፈረንጆቹ እዚህ መተው ይሆን የሆነ ነገር ሲያዩ ወይም ይሄ ቅድም ገጣሙ ያያለችው ትልልቅ ፎቅ ሲያዩ አይደለም። በሱ አይደነቁም፣ ብዙም አይደነቁም። ምክንያቱም የተረፈውን ነው እኛ ያመጣ ነው። ኦሪጂናሉ የኛ አይደለም እሱ። እነሱም የኛን ነው የሚጠይቁት። መኩራት የምንችለው በራሳችን። ስለዚህ ለኔ አገር የምንለውን ትርጉም ስንቀይር ነው በውጭ ዓለም ያለንን ስም የምንቀይረው እንጂ አሁን በመናያቸው ስራዎች አይደለም። ምክንያቱም ይሄ ከነሱ የተረፈውን ነው እኛ የምናሳያቸው። አገር የምንለውን ይሄ እኛ ሐሳብ ብቻ ያደረግነውን አገር ቆራርጠን እግራችን ስር ወዳለ ነገር መቀየር መቻል አለብን። እኔ ከአንድ ወር በፊት ደቡብ ጎንደር ስማዳ የሚባል ሀገር ሄጄ ነበር። አንድ ቦታ ያለው ብዬ እና የስድስት ሰዓት መንገድ ነውና ወደ በረሃ የሚሄደው ከአንድ የገጠር ገበሬ ካህን ጋር ነበር ምን ሄደው እና እሳቸው ስለ አንድ የዚያ ገበሬ እዛ ጋር ስላለ ገበሬ እንዲህ እያወራን ሀገሩ ምን ይባላል ምንድነው ስማዳ በነገራችን ላይ ዛሬ እኔና እናንተ የምንወደው ማኛ ጤፍ የሚባለው የአዳ በርጋ ጤፍ የምንለው ከስማዳ ነው። አጼ ምኒልክ አምጥተው እዚህ አዳ በርጋ ላይ አብቅለውት ዛሬ የጤፍ ስታንዳርድ መለኪያ የሆነው በአገሩ ስይት ጤፍ ይባላል። ስይት ጤፍ ማለት በጣም የመጨረሻው ጤፍ መጨረሻው ጤፍ ማለት ነው። እሱ የመጣበት ሀገር ነው እና እዛ ያንን ከሚያመርቱት ገበሬዎች ስለ አንዱ ነው የነገሩኝ። እና እኒህ ሰውዬ ምን አሉ አንድ ጊዜ ታሞ ያው ገበሬ ናቸው፣ አራሽ ናቸው፣ የራሳቸውን ጨርሶ የጓደኞቻቸውን ጭምር የሚያርሱ ናቸው። እና ታመው የማያውቁት አንድ ቀን ታመሙ እና አልጋ ላይ ተኙ። እና ምን ብለው ገጠሙ አሉ እኒህ ሰውዬ፣ ውጋት እባክህ ተወኝ፣ የራስ ህመም ተወኝ፣ የሆድ ቁርጠት ተወኝ፣ የጎን ውጋት ተወኝ፣ አመቱን አርሼ አገር ቀላቢ ነኝ፣ አገር ቀላቢ ነኝ። እኒህ ሰውዬ በአመት ቢበዛ 10 ኩንታል በላይ አያመርቱ። ከዛች አካባቢ ወጥተው አያውቁም። ከወረዳ እዛ አካባቢ ካለ ገበያ ነው የሚሸጡት፣ ግን አገር ነው የሚቀልቡት። ለሳቸው አገር ነው እሱ፣ ያ ያመረቱባት መሬት፣ ያ የሚቀልቡት ህዝብ፣ እሱ አገር ነው። አገር ምንድን ነው ለኛ? ይሄ ከሞያሌ እስከ መቀሌ ከኩርሙክ እስከ ቶጎጫሌ ያለው ነው። እሱም አንደርስበት የሀገር ይሄ የተቀመጠበት ወንበር የሀገር ይሄ ለባለ ታክሲው አገር ታክሲው ነው። እዛ ታክሲ ውስጥ የሚገባውን ሰው ስታከብረው ናቴ እዚህ ቀመጡ ስትል አገርህን እያከበርክ ነው። ለወያላው አገር ማለት ና ግባ የምትላት እቺ ርጉዙና ነፍሰ ጥሩና መጋፋት አቅቷት የቆመችዋለች አይደለ? አገር እኮ እሷ ናት። ለባለ ቢሮ እኮ ቢሮው ነው አገሩ። ሌላ አገር ለምን ያስባል? ያ ትልቅ አሁን እኛ አድዋ ማይጨው የሚባል የማንጨብጠው ነገር ስለ እሱ ነው ሁልጊዜ የምንዘፍነው። እዚህ ይሄ ነው አገር። ለባለስልጣኑ እኮ ይሄ ነው አገር፣ ይሄ ነው አገር ነው። ባለፈው በሀገራችን ለመጀመሪያ ጊዜ ይመስለኛል አራት ምክትል ጠቅላይ ሚኒስትሮች ሲሾሙ ብዙ ሰው እንዴ አራት በዛ አለ። እኔ ደግሞ አነሰ ነው የምለው። ይሄ እዚህ ተቃራ አነሰ። እንዲያውም 80 ሚሊዮን
ጠቅላይ ሚኒስትር ነው የሚያስፈልጋት ለዚች ሀገር እንድታድግ ከተፈለገ። አንተ ጠቅላይ ሚኒስትር ነህ፣ አንቺ ጠቅላይ ሚኒስትር ነሽ፣ አንተ ጠቅላይ ሚኒስትር ነህ። ሁሉም ለቤቱ፣ ለታክሲው፣ ለመኪናው፣ ለቢሮው፣ ለሚያጸዳት ቦታ። አሁን እነዚህ ጽዳት የሚያጸዱት የሁላችን የሚያጸዱት ሰዎች እነሱ ጠቅላይ ሚኒስትሮች ናቸው። ለምዛች አካባቢ እነሱ ናቸው ተጠሪዎቹ። እንደ ጠቅላይ ሚኒስትር ነው ማሰብ ያለባቸው እነሱ። እንደ ጽዳት ሰራተኛ ኑረው እንደ ጠቅላይ ሚኒስትር ካላሰቡ ይች ሀገር ይሄ ገጽታ ግንባታ እኛ በዘፈን ነው እኛ ምን ባለው አይገነባም። ለእኔ ሀገር እሱ ነው። አመሰግናለሁ።